Salam tenes to learn what the yak all sport YouTube channel piece of chachin demon koyachun. All sport YouTube channel light ganyalachu la channelachin. Addis kohonu subscribe maragon and dirasu. A judger sport a good day chunizan lachual. Yasaltanya state, it a chwach with zuber, it chwata to coma wood eight inch amru. አስገራሚ ቁጥራዊ መረጃዎችን ወደ እናንተ መናደርሳችሁናል እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ ደግሞ ላይክ ማረጉን እንዳይረሱ ቀዳሚ ያረግንላችሁ መረጃ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ይጠናቀቃል የመጨረሻ ሳምንት የሊግ ጨዋታዎች ጅጋጓጉ ናቸው ወራጅ ቀጠናውን ስናይ በርንሌ ኒውካስልን ይገጥማል ብሬንትፎርድ ከሊድስ ይጫወታሉ በርንሌም 35 ሊድስም 35 አለው ማን ይተርፋል ማን ከሊጉ ይወርዳል እጅግ አጓጊ ሳምንት ይመስላል በተለይም ከዋንጫ ፉክክሩ በዝቅተኛ ሁኔታ የማይታይ ጨዋታ ነው በእንግሊዝ ፕሪሚየር ሊግ እንደሚታወቀው ከሁሉም ሊጎች በተለየ ለወራጅ ክለቦች ሳይቀር ክፍያ የሚከፍል ሊግ ነው 19ኛ ሆኖ መውረድና 20ኛ ሆኖ መውረድ በራሱ በፕሪሚየር ሊጉ ልዩነት አለው የመጨረሻው ጨዋታ ይጠበቃል ክሊያን መባፔ ከፒኤስጂ ቀረበለት አስገራሚ ውል አለ 300 ሚሊዮን ዩሮ ኮንትራክቱን ስላደሰ ብቻ ጉርሻ 100 ሚሊዮን ዩሮ አመታዊ ደሞዝ ይቀርብለታል ተብሏል ክሊያን መባፔ ሁለት ድሎች እጁ ላይ ቀርበዋል የልጅነት ህልሙ ሪያል ማድሪድ ወይስ ያረቦቹ ብር በፒኤስጂ ቤት ያቆየዋል በጉጉት የሚጠበቅ ነው እንግዲህ ወደ ልጅነት ከልጅነቱ ጀምሮ የሪያል ማድሪድን ማሊያ ለብሶ መጫወት ይፈልጋል ነገር ግን ደግሞ በፒኤስጂ ቀረበለት አጓጊ ብር ወዴት ይወስዷል እስካሁን በውል ያልታወቀው የክሊያን መባፔ የዞውር ጉዳይ በነገው ለት ይፋ ይሆናል ተብሎ ይጠበቃል ኩሊባሊ ውሳኔው ይጠበቃል ተብሏል የናፖሊ ፕሬዝዳንት አስተያየታቸውን ሲሰጡ ኩሊባሊ የናፖሊ ምልክት ነው አሁን ከኛ ጋር መሆን ከፈለገ መወሰን አለበት ኩሊባሊ ከኛ ጋር እንዲቆይ እንፈልጋለን ነገር ግን ልናስገድደው አንችልም ብሏል ባርሴሎናዎች ኩሊባሊ ሊያስፈርሙ ምንም አይነት ምልክት አላሳዩንም ነገር ግን ኩሊባሊ ለባርሴሎና መጫወት ይፈልጋል ተብሏል አንጌል ዲ ማሪያ በዛሬው ዕለት ከፒኤስጂ ጋር የመጨረሻ ጨዋታውን ያረጋል የመሰናበቻም የሚሆን የከጓደኞቹና ከቡድን አባላቱ ጋርም ፎቶ ተነስተዋል በማህበራዊ ሚዲያ ገጹም ላይ አመስግኗቸው የስንብት የሚበስል መልእክት አስተላልፈዋል በዛሬውም ለታንጌል ዲ ማሪያ ከፓሪስ ሰን ጀርሜን ጋር የነበረውን የሰባት ዓመት ኮንትራት አጠናቆ እንግዲህ ወደ ጣሊያን ይሄዳል ተብሎ ይጠበቃል ከማንቸስተር ዩናይትድ ነበረ ወደ ፒኤስጂ ያመራው የዩሮፕ ሊግ ምርጥ ተጫዋቾችን መርጧል በዚህ ውድድር ዓመት ከወጣትም ከ ትልልቆቹም ተጫዋቾች ማለት ነው ፊሊፕ ኮስቲች በልቶታል የአመቱ ምርጥ ወጣት ተጫዋች ነው ናኦፍ በልቶታ ሁለቱም ከኢንትራክ ፍራንክፈርት ነው የአውሮፓ ሊግ የዩሮፕ ሊግ ዋንጫን ከበላው ማለት ነው የርገን ክሎፕ ለኤቨርተን መልካም ምኞታቸውን ገልጧል ጀርመናዊ አሰልጣኝ የርገን ክሎፕ ኤቨርተን 3-2 ክሪስታል ፓላስን ካሸነፈ በኋላ በእንግሊዝ ፕሪሚየር ሊግ በመቆየታቸው እንኳን ደስ ያላችሁ ሚል መልእክታቸውን አስተላልፈዋል የርገን ክሎፕ ለተቀናቃኝ ለከተማ ተቀናቃኛቸው ኤቨርተን ፖርቹጋል ከቼክ ሪፐብሊክ ስፔን እና ስዊዘርላንድ ጋር ለምታደርገው የኔሽንስ ሊግ ጨዋታ ስብስቧን ይፋ አድርጋለች ክርስቲያኖ ሮናልዶ አሁንም በፖርቹጋል የፊት መስመር ውስጥ ተመራጩ ተጫዋች ሆኗል ዲያጎ ጆታም ተመርጧል ክርስቲያኖ ሮናልዶ ግን በ37 አመቱ አሁንም ለሀገሩ ጭምር ተመራጩ ተጫዋች ሆኗል ሃላንድ ስጦታ ሰጥቷል ለቡድን አባሎቹ በመጪው ክረምት መዳረሻው ኢታሃድ የሆነው ኤርሊንግ ብሮት ሃላንድ ለዶርትመንድ ተጫዋቾች በሙሉ ሮሌክስ ሰዓትንና እንዲሁም ደግሞ ለስታፍ አባላቱ ኦሜጋ ሰዓት የመሰናበቻ ስጦታን አበርክቶላቸዋል በዘንድሮ የውድድር አመት ለየት የሚለው የተጫዋቾች ስንብት ከክለቦቻቸውና ከደጋፊዎቻቸው ተወድሰው ነው እየተለያዩ ያሉት ግማሾቹን በእንባ ነው ክለቦቻቸውን ትተው እየሄዱ ያሉት አሁን ደግሞ ብሮታላንድ ስጦታ በርክቶላቸዋል ለቡድን አጋርና ለስታፉ በሙሉ ማለት ነው ማንቸስተር ሲቲ ያመቱ ምርጥ ተጫዋች መርጧል በማንቸስተር ሲቲ ያመቱ ምርጥ ተጫዋች ሆኖ የተመረጠው የቤልጅየም አማካኝ ኬቨን ደብሮይና ተመርጧል ማለት ነው ድንቅ የውድድር አመት ነው ከማንቸስተር ሲቲ ጋር ማሳለፍ የቻለው የሪያል ማድሪድ እና የፒኤስጂ ኦፈሮች እኩል ናቸው በመካከላቸው ትልቅ ልዩነት የለም ነገር ግን ክሊያን መባፔ ፈለገው እንዲመርጥ እየጠበቀ ነው ሲሉ የክሊያን መባፔ እናት ፋይዛ እና አስተያየታቸውን ሰጥተዋል
ወዴት እንደሚያመራሳቸውም እንደማያውቁ ነገር ግን በሪያል ማድሪድና በፒኤስጂ መሃል ለጊዜው ምንም አይነት ልዩነት የለም ያቀረቡት ነገር ተመሳሳይ ነው የመባፔው ሳኔ ብቻ ነው የሚጠበቀው ሲሉ አስተያየታቸውን ሰጥቷል የክሊያን መባፔና ሌላው ቁጥራዊ መረጃችን ስንመለከት ከሲዝኑ መጀመሪያ አንስቶ እስካሁን ድረስ በፕሪሚየር ሊጉ ብዙ የግብ ድሎችን የፈጠሩ ተጫዋቾች ስም ዝርዝር ወጥቷል እጅግ አስገራሚው በሻምፒዮንስ ሊግ መሳተፍ የራቀው ማንቸስተር ዩናይትድ ብሩኖ ፈርናንዴስ 89 የግብ ድሎችን መፍጠር ችሏል በሁለተኝነት አሌክሳንደር አርኖልድ 84 ኬቨን ደብሮይና 82 የአርሰናሉ ማርቲን ኦዴጋርድ 72 ሳን ሁንኪሚን 71 እና ጄምስ ዋርድ ፕራውስ 71 ጊዜ የኳስ ድሎችን በዚህ ውድድር አመት ለግብ የሚሆን የኳስ ድሎችን መፍጠር የቻሉ ናቸው በዚህ ሳምንት ፕሪሚየር ሊጉ ሲጠበቅ ብዙ ስብስብ ነገሮች አሉት በተለይም ደግሞ ማንቸስተር ሲቲ እና ሊቨርፑል አንድ ዋንጫውን ያነሳሉ ሲቲ ከአስቶን ቪላ ነው የሚጫወተው ከአስቶን ቪላ ጋር ሲጫወት አስቶን ቪላው አሰልጣኝ እንደሚታወቀው የቀድሞ የሊቨርፑል ሌጀንድ ስቴቨን ጀራርድ ነው ስቴቨን ጀራርድ ማንቸስተር ሲቲን አሸንፎ በሊቨርፑል ቤት እሱ ማሳካት ያልቻለው ነው የፕሪሚየር ሊግ ዋንጫ በተዘዋዋሪ ማሳካት ይፈልጋል ሌላኛው ወልቭስ ነው ወልቭስ በውድድር ዘመኑ መጨረሻ ጨዋታውን ከሊቨርፑል ጋር ያደርጋል ወልቭስ ሊቨርፑል ዋንጫውን የሚያነሳ ከሆነ ከዲያጎ ጆታ ዝውውር እጅግ ጠቀም ያለ ገንዘብ ያገኛሉ ሶ ወልቭሶች ራሳቸው የሊቨርፑልን የገጠሙን ቢሆን ዋንጫውን ሊቨርፑል እንዲያነሳ ይፈልጋሉ ለሊቨርፑል ፌቨር ይሰራሉ ወይስ በሌላ ደግሞ ዚዩ ላይ በተያያዘ አስቶን ቪላን የሚገጥመው ማንቸስተር ሲቲ ነው ማንቸስተር ሲቲ ዋንጫው እንዲበላ ደግሞ የአስቶን ቪላ ባለቤቶች ይፈልጋሉ ይሄው ምንድነው ጃክ ግሪሊሽ ተጨማሪ ክፍያ ለአስቶን ቪላ ያስገኛል ማንቸስተር ሲቲዎች ዋንጫ ከበሉ ማለት ነው እጅግ በጉጉት ይጠበቃል ይሄ ሳምንት ማለት ነው በእንግሊዝ ፕሪሚየር ሊግ ሌላኛው አስገራሚ ቁጥራዊ መረጃዎችን ስንመለከት በአውሮፓ ከሚገኙ አምስት ታላላቅ ሊጎች እንደ አለን ሴንት ማክሲሚን ብዙ ድሪብሎችን ያረገ ተጫዋች የለም በኒውካስል ነው የሚገኘው 150 የተሳኩ ድሪብሎችን አድርጓል በሁለተኛ ደረጃ ላይ የሚገኘው ክሊያን መባፔ ነው የ42 የድሪብል ልዩነት አለው ነገር ግን ያው በኒውካስል መጫወቱ ተጫዋቹን ገስፎ እንዳይታይ ያደርጎታል እንጂ አለን ማክሲሚን እጅግ በጣም ድንቅ የውድድር አመት ነው ከኒውካስል ጋር እያሳለፈ የሚገኘው ኒውካስል ዩናይትድ ባረቦች እጅ ወድቋል በሚቀጥሉት 5 አመታት እጅግ አስፈሪው ክለብ ይሆናል ተብሎ ይጠበቃል ልክ እንደ ማንቸስተር ሲቲ ሁላ ይህም ተጫዋች ወሳኙ ተጫዋች ይሆናል ተብሎ ይጠበቃል በዚህ ስብስብ ውስጥ ባለፉት የውድድር 5 የውድድር አመታት አርሰናል ከፍተኛ የፕሪሚየር ሊጉ ግብ እድል ፈጣሪዎች እጅግ አስገራሚ አሁን ሜሱት ኦዚል ነው በ2017-18 የውድድር አመት 84 እድሎችን ሲፈጥር አሁን ላይ አርሰናል ተስፈኛ ማርቲን ኦዴጋርድ 72 አድርጎ በሁለተኛ ደረጃነት ይገኛል በአርሰናል ቤት ሜሱት ኦዚልን የሚያክል በአንድ የውድድር አመት ባለፉት 5 አመታት ውስጥ ብዙ ድሎችን የፈጠረ ተጫዋች የለ ሜሱት ኦዚል ክለቡን ለቆ ወጥቷል ማርቲን ኦዲጋርድ ይሄን ሪካርድ ያሻሽሏል ተብሎ ይጠበቃል በሚቀጥለው አመት እጅግ ድንቅ የውድድር አመትን እያሳለፈ ይገኛል መሐመድ ሳላና ቨርጅል ቫንዳይክ ወደ ልምምድ ተመልሰዋል ለሁዱም ጨዋታ ዝግጁ እንደሆኑ እንግዲህ ይጠበቃል ሌላኛው ዴሊ ሜል ያወጣው መረጃ ፓውሎ ዲባላ ወደ ቶትንሃም የመቀላቀል እድል እንደሌለው ተናግሯል ክለቡን በእንባከተ ሰናበተ በኋላ ማረፊያ ቤት ይሆናል ተብሎ እየተጠበቀ ነው እዛው ጣሊያን ኢንተር ሚላን እና ሮማ የተጫዋቹ ፈላጊ ናቸው በተለይም ወደ ኢንተር ይሄዳል ተብሎ ይጠበቃል ዴሊ ሜል ወደ እንግሊዝ እንደማይመጣ አስነብቧል ፋብሪዞ ሮማኒዮ በፊት ገጹ ላይ ያወጣው ምንድነው ማርኮስ አሎንሶ በክረምት ወደ ባርሴሎና የማቅናት ፍላጎት አለው በቅርቡም ከባርሴሎና ቦርድ ጋር ይነጋገራል ተብሎ ይጠበቃል ሌላኛው በዝውውር መረጃችን አድሪያን ራቢዮት ጁቬንቱስን በመልቀቅ ወደ እንግሊዝ ክለቦች ማምራት እንደሚፈልግ ሐሳቡን ሰጥቷል ወደ የትኛው ክለብ ይመጣል እሱንስ ፈላጊ ማን ነው የሚለው በይፋ አልተነገረም በነገው ዕለት በእንግሊዝ ፕሪሚየር ሊግ ፍጻሜውን ሲያገኝ ለመጨረሻ ጊዜ 3 ዳኞች የእንግሊዝ ፕሪሚየር ሊግን ይዳኛሉ በዳኝነታቸውም የመጨረሻ ጨዋታቸውን የሚያረጉት ጆን ሞስ ማይክ ዲን እና ማርቲን አትኪንሰን ናቸው ሶስቱ የሚመሩትን ጨዋታ ለመጠቆም ያህል ጆን ሞስ ሌስተር ከሳውዝሃምፕተን ማይክ ዲን ቼልሲ ከዋትፎርድ ማርቲን አትኪንሰን ክሪስታል ፓላስ ከማንቸስተር ዩናይትድ ጋር የሚያረጉትን ጨዋታ ከዳኙ በኋላ
ጦራታ ያወጣሉ የመጨረሻ ጨዋታቸው ይሆናል ማለት ነው። ሮበርት ሌዋንዶስኪ ዋናስ አስተያየቱን ሰጥቷል። የፖላንድ ብሔራዊ ቡድን አሰልጣኝ ሌዋንዶስኪ ከኔ ጋር በነበረው ንግግር ባየር ሙኒክን የሚለቅበት እድል እንዳለ ነግሮኛል። አሁን ላይ በታላቅ ክለብ ይገኛል፣ ግን በባርሴሎና ቢጫው ደስ ይለኛል ብለዋል አስተያየታቸውን ሲሰጡ። ሪዮ ፈርዲናንድ በእንግሊዝ ፕሪሚየር ሊግ ያመቱ ምርጥ ተጫዋች እጩ ላይ ቅሬታውን አቀርቧል። ክርስቲያኖ ሮናልዶ በዚህ አመት ከአራት ጊዜ በላይ የወሩ ምርጥ ተጫዋች ተብሎ ተመርጦ እንዴት አንድም ጊዜ ካልተመረጠው ሳካ ጋር ተነጻጽሮ ይቀነሳል የሚል አስተያየቱን ሰጥቷል። ነገር ግን ይህ ለክርስቲያኖ ሮናልዶ ያበረተዋል እንጂ ምንም አይነት እንቅፋት አይሆንም። ነገር ግን አሰራሩ ልክ አይደለም። ባያሸንፍም ይገባው ነበረ። የወሩ ምርጥ ተጫዋችን በተደጋጋሚ ያሸነፈው ተጫዋች እንዴት እዚህ ውስጥ አልተካተተም ሲል አስተያየቱን ሰጥቷል። የኳታሩ ኤሚር በቅርቡ በፓሪስ እንደሚገኝ ይጠበቃል። ይኸውም ዋነኛ ምክንያቱ ዚነዝዲን ዚዳን በሚቀጥለው የውድድር ዓመት ፒኤስጂን በዋና አሰልጣኝነት እንዲመሩት ይፈልጋሉ። ፒኤስጂ ኮከቦችን ቢሰበስብም የተመኛትን የአውሮፓ ሻምፒዮንስ ሊግ ዋንጫ ማግኘት አልቻለም። በአውሮፓ ሻምፒዮንስ ሊግ ሪያል ማድሪድን ይዞ በተደጋጋሚ ዋንጫዎችን ያነሳው ዚነዲን ያዚን ዚዳን ወደ ፒኤስጂ እንዲያመራና የፒኤስጂ ዋና አሰልጣኝ እንዲሆን ባለሀብቶቹ ይፈልጋሉ። የኳታሩ ኤምሪን በቅርቡ ፓሪስ እንደሚገኙ ይጠበቃል። በዚህ ጉዳይ ላይ ጋሬዝ ቤል በሪያል ማድሪድ የተገፋው ተጫዋች ቁጥራዊ መረጃዎችን ስናይ ከዚነዲን ዚዳን በላይ ብዙ ዋንጫዎችን በክለቡ አሳክቷል። ከዴቪድ ቤካም በላይ ብዙ አሲስቶችን ያደረገውም እሱ ነው። ከሮናልዲኒዮ ናዛሪዮ ዴንዴማ በላይም በክለቡ ብዙ ግቦችን አስቆጥሯል። ነገር ግን በሪያል ማድሪድ ቤት ብዙም ክብር ያልተሰጠው ተጫዋች ይመስላል። ኢስኮና ማርሴሎ የመጨረሻ ጨዋታቸውን በበርናቦ አድርገው የማድሪድ ደጋፊዎችን ተሰናብተዋል። ዘንድሮ ከሌላው ጊዜ በተለየ ነፃ ተጫዋቾች በጣም በርክተዋል። ከክለቦቻቸውም ጋር በንባ ይመስላል እየተለያዩ የሚገኙት ኤቨርተን ክስ ሊቀርብበት ነው። የመርሲሳይዱ ክለብ ኤቨርተን ክሪስታል ፓላስን በማሸነፍ በእንግሊዝ ፕሪምየር ሊግ መቆየቱ ማረጋገጡ ቢታወስም ሊድስ እና በርንሌ ኤቨርተን ላይ ክስ ለመመስረት ተዘጋጅቷል። ኤቨርተን ባለፉት 3 ዓመታት የ371.8 ሚሊዮን ፓውንድ ኪሳራ ማስተናገዱን ተከትሎ በእንግሊዝ ፕሪምየር ሊግ ላይ አንድ ክለብ በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ ከከሰረ ለነጥብ ቅነሳ እንደሚደረግ ይታወሳል። ይህንን ተከትሎ በርንሌ እና ሊድስ ዩናይትድ የእንግሊዝ ፕሪምየር ሊግ አወዳዳሪ አካል እርምጃ የማይወስድ ከሆነ ጉዳዩን ወደ ሕግ ይዘውት እንደሚጓዙ አስጠንቅቀዋል። በርንሌ እና ሊድስ ኤቨርተን የሚቀጣ ከሆነ የነገ ጨዋታቸውን ሳያደርጉ መትረፋቸውን ያረጋግጣሉ። ለዛም ይመስላል ክሱን ይዘው እንደሚሄዱ የተናገሩት። ፔፕ ጋርዲዮላ በትክክለኛው አጋጣሚ ደስታን መግለጽ ያስፈልጋል ብለዋል። ሰማያዎቹ የእንግሊዝ ፕሪሚየር ሊግ ዋንጫን ካሸነፉ ደጋፊዎቻቸው ደስታቸውን ለመግለጥ ወደ መጫወቻ ሜዳ መግባት እንደሌለባቸው ገልጸዋል። ፔፕ ጋርዲዮላ ሲናገሩ በጉዲሰን ፓርክ እና በሌሎች ስቴዲየሞች የተፈጠሩ ደስታና ስሜቶች አደጋዎች ሊያስከትሉ ስለሚችሉ የማንቸስተር ሲቲ ደጋፊዎች ራሳቸውን መቆጣጠር ይጠበቅባቸዋል። በትክክለኛው አጋጣሚ ደስታ መግለጽ ያስፈልጋል። ፓትሪክ ቬራን እረዳዋለሁ፣ ወደ መጫወቻ ሜዳ ደጋፊዎች ከገቡ ምን ሊያደርጉ እንደሚችሉ አይታወቅም ሲል ተደምጧል። እንደሚታወቀው ኤቨርተን መትረፉን ካረጋገጠ በኋላ የክሪስታል ፓላሱን አሰልጣኝ ለመጉዳት ደጋፊዎች ወደ ሜዳም ገብተው ነበር። በዚህ ምክንያት ይመስላል ፔፕ ጋርዲዮላ ማንም ወደ ሜዳ እንዳይገባና ደስታውንም ብስጭቱንም እንዳይገልጽ ሲሉ ከወዲሁ አስጠንቅቀዋል። ክርስቲያኖ ሮናልዶ ድንቅ እግር ኳስ ተጫዋች ነው ብለዋል የማንቸስተር ዩናይትዱ አዲሱ ሆላንዳዊ አሰልጣኝ ኤሪክ ቴን ሃግ። ከፖርቹጋል የፊት መስመር ተጫዋች ክርስቲያኖ ሮናልዶ ጋር አብሮ ለመስራት መዘጋጀታቸውን ገልጸዋል። ሲናገሩም ክርስቲያኖ ሮናልዶ ድንቅ እግር ኳስ ተጫዋች ነው፣ ከእሱ ጋር አብሬ ለመስራት ጓጉቻለሁ ሲሉ ተደምጠዋል። ይህም የሚያሳየው ክርስቲያኖ ሮናልዶ በሚቀጥለውም ዓመት የማንቸስተር ዩናይትድ እቅድ የሆነ ይመስላል። የእንግሊዝ ፕሪምየር ሊግ መርሃ ግብር በተመለከተ የእንግሊዝ ፕሪምየር ሊግ የ22-23 የውድድር ዓመት በዓለም ዋንጫ ምክንያት ሐምሌ 30 ተጀምሮ ግንቦት 20 እንደሚጠናቀቅ ተገልጿል። በኳታር አዘጋጅነት በሚካሄደው የዓለም ዋንጫ ወቅት የእንግሊዝ ፕሪምየር ሊግ ከህዳር 4 እስከ ታህሳስ 17 ድረስ እንዲቋረጥም ተዘግቧል። የ2022-23 የውድድር ዓመት የእንግሊዝ ፕሪምየር ሊግ መርሃ ግብር ከሰኔ 15 ይፋ እንደሚደረግም የጨዋታ ድልድሎቹ የእንግሊዝ ፕሪምየር ሊግ እግር ኳስ ማህበር አስታውቋል። በዛሬው ዕለት የሚደረጉ ጨዋታዎች አሉ። ጨዋታው ቆማ ጠቃትን ሌሎች ተጨማሪ መረጃዎች ቃል ስፖርት ቴሌግራም ቻናላችን ላይ በመግባት
ጨዋታዎቹ የሚካሄዱበትን ሰዓት ምን ጣቢያ ላይ ማግኘት እንችላለን እንዲሁም ደግሞ መከታታያ ዌብሳይቶችና አፕሊኬሽኖችን እዛው ቃል ስፖርት ቴሌግራም ላይ እናስቀምጣላችኋለን። እዛ ላይ ገብታችሁ እንድትከታተሉን ጋበዝን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን ሰብስክራይብ እና ላይክ ማድረጉን እንዳይረሱ። የዛሬና በቃና አብራችሁን ስለነበራችሁ እናመሰግናለን። በደህና ቆዩን።